እምነት ብቻ በሚል ነው ወደዚህ ነገር ውስጥ የገባሁት። ስገባም የቤተክርስቲያንን የሚከፍል በሀገሪቱ ላይ ሁለት ሲኖዶስ የሚያደርግ አቋምም የለም። አልተነጋገርም፣ ምክንያቱም በዛ በኩል ያሉ ወንድሞቻችን አሉ። ቤተክርስቲያንን የሚከፍል ምዕመናን የሚያሳዝን ጉዳይ ከሆነ አንድ እርምጃ ለጋ ስለሚያውቁ የሆነ ሆኖ ሁሉ ነገር ከተከናወነ በኋላ ቤተክርስቲያን የሚከፍል አይነት ሁኔታዎች ተመለከቱ። ያልጠበቅኳቸው ሰዎች አለቀሱ። ማለት በእንደዛ ደረጃ አልጠበቅኩም። እውነት ከሆነ ሙስሊም ደውሎ ሙስሊሞች ፕሮቴስታንት ደውሎ ነበር ስልክ ጌ እንደሚያገ በተለይ የእናቶች የአባቶች ለቅሶ እውነቴን ነው የምላችሁ። እኔ ከትላንት ወዲያ ተኝቼ ብዙ ቅዱስ አባታችን ሲያለቅሱ አየኋቸው። ይህንን ሁሉ ሕዝብ አስለቅሼ ያገኘሁት ሹመት ወይ ቅስና ምን ልጸድቅበት ነው? እግዚአብሔርን ላስደስትበት፣ ምዕመናን ላስደስትበት ነው? አይሆንም በሚል የራሴ ቁርስ ፈቃድ ነው ስቆት ነው። ስለዚህ እኔ ይቅርታ የምጠይቀው በቤተ እግዚአብሔር ካሉት ከአገልጋዮች ይልቅ ምዕመናን ነው ይቅርታ የምጠይቀው። ይህን እንዲታወቅልኝ ይፈልጋሉ። ስለዚህ ቤተክርስቲያናችንን በአንድነት በመስማማት በመከባበር እናገለግል። ሁሉ ነገር አይመጣም እና ያስከፋዋችሁ ያስለቀስኳችሁ በእኔ እጅግ ያዘናችሁ አዝናችሁ የነበራችሁ እንቅልፍ ያጣችሁ የተረበሻችሁ በሀገር ውስጥም ከሀገር ውጭም ያላችሁ ከልቤ ይቅርታ ጠይቃችኋለሁ። ብዙ አባታችን መስቀሉ ይባርኩኝ፣ ቅርት ያድርጉልኝ። ወስብሐት ለእግዚአብሔር። ያው ብዙ አለም በጋሴና ነበዋል ነገሮች ለመነጋገር ከተባለ እነዚህ ወጣቶች ናቸው። ቤተክርስቲያኖች ተስፋ የጣለቅባቸው ናቸው። እንኳን ይህንን ሌላ ብዙ ነገር የሚጠበቅባቸው ናቸው። እንደዚህ ብሎ በግርግር መሆን እንዴት ሰዎች አለማስተዋል እንዳለ የሚቻሉ እግዚአብሔር ቅ እንግዲህ እግዚአብሔር ከእርሶ ጋር ይሁን። እኔ ደብዳቤዎትን ነገ ለቅዱስ ሲኖዶስ አቀርባለሁ። ቅዱስ ሲኖዶስ የሚሰጠዎትን ነገር ሁሉ ተቀብለው የቤተክርስቲያን ልጅና ሶፊን እንዲቀጥሉ እንደሚቀጥሉ ተስፋ አደርጋለሁ። ስለመጡም እንደ አንድ የቤተክርስቲያን አገልጋይ ደስ ብሎኛል። እኔ ያኛው ክፉ ይሄኛው ደግ ነው እያልኩ አይደለም። ይሄ ነገር ቤተክርስቲያንን አያሻሽልም። ቤተክርስቲያንን የሚያሻሽል ቢሆን እኮ ምን ችግር አለው? ለቤተክርስቲያን አሀቲ ቤተክርስቲያን የሚለውን ዶክትሪናል ነገር የሚጠብቅ ከሆነ እኮ ምን ችግር አለው? አይደለም፣ እንደዛ አይደለም፣ እንደዛ አይሆንም። ይህን የሚሰሙ የሚያው ሁሉ ያ ጥቅም ነው ያሉ ሁሉ ጥቅም አይደለም። እኔ በወንድምነት መንፈስ ነው ጠይቃቸው። ጥቅም አይደለም፣ በቃ ሀገርን የሚያፈርስ ቤተክርስቲያን እንደሆነች ትቀጥላለች። ልንገራችሁ፣ የሰማይ ዝቅ ምድር ከፍ ብሎ የእግዚአብሔር ቤተክርስቲያን ትቀጥላለች። ይኸው ኦርቶዶክስ ቤተክርስቲያን ከክርስቶስ ጀምራ የቤተ ክርስቲያንን መስመር ስትመለከቱ ቀጥታ የመጣች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እነዚህ ኦሪየንታል የሚባሉት ብቻ ናቸው ቀጥታ የመጡት። አንዱ እስካሁን መቅጠም ሊኖር ይችላል፣ መሳሳት ሊኖር ይችላል፣ መጥፋት ግን አይኖርም። ምክንያቱም እውነት ስለሆነ ቤተክርስቲያን። ስለዚህ ቤተክርስቲያንን እንጎዳለን የምትሉ አትጎዳም። ቤተክርስቲያን የምንጎዳው እኛ ነን። ይህንን እንድታውቁ ፈልጋለሁ።
ደሞ እንደ ቅዱስ ሲኖዶስ አባቶች ማንንም ሰው እንዲቀየም አይፈልጉም። ወለዚህ ነጋገር ከተባለ ማንንም ተራመመን አቅም ቢኖረን ምን ነው ለእያንዳንዱ ሰው አንዳንድ መመር በመደብ አቅም ማጣት እኮ ነው። ወጥቶም ይልም ግርግር ላይ እኮ ነው ያለው። እና ለቅስ አንድ ላይ ሆነን ህዝባችን በትችናና በይቅርታው እንድናገለግል እኮ ይበልጣል። እና እናንተ የሚደከማችሁ ወንድሞች እግዚአብሔር ይባርክ። ሌሎችንም እንደዚሁ ቤተክርስቲያን ሁሉ ጊዜ ክፍት ነው። እና እንደዚህ ሰውም እንግዲህ አይዞት ሚስተጦት ቀኖና ሊኖር ይችላል፣ ሊኖር ይችላል። አብረኖታለን። እግዚአብሔር ከሰው ጋር ይሁን። እንደወንድም እንደልጅ እንገለገላለን፣ እናገለግላለን። እናንተንም እግዚአብሔር ይስጣችሁ። አሁን እንግዲህ መሽቷል። እናንተን ጋዜጠኞችን እግዚአብሔር ባርካችሁ ግን